ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከቤንሻንጉል ጉሙዝ ሚዲያ የቴሌቪዥን ፕሮግራም ክልላዊ ዜናዎችንና ሌሎች ወቅታዊ መሰናዳዎችን ይዘን ቀርበናል አብራችሁን ቆዩ በቅድሚያም ክልላዊ ዜናዎች ይቀርባሉ ከዜናዎቹ ጋር ሀና መንገሻ ነኝ በክልሉ በአሶሳ ዩኒቨርሲቲ የተሰጠ ያለውን የ12ተያ ክፍል ሀገር አቀፍ ፈተና አሰጣጥ ሂደት በክልሉ የተቋቋመው የፈተና ኮማንድ ፖስት ተዘዋውሮ ተመልክቷል ተጨማሪ ያለን የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ና የፈተናው ኮማንድ ፖስት አስተባባሪ አቶ ጌታሁን አብዲሳ እንደ ተናገሩት እንደ ሀገር እየተሰጠ ያለው የ 12 ክፍል ሀገር አቀፍ ፈተና በክልሉ አስፈላጊው ዝግጅት ተደርጎ በአሶሳ ና አንጅባራ ዩኒቨርሲቲዎች በጥሩ ሁኔታ እየተሰጠ ስለመሆኑ ገልጸዋል በክልሉ በአሶሳ ዩኒቨርሲቲ እየተሰጠ ባለው የ 12 ክፍል ሀገር አቀፍ ፈተና ከከማሽ ከአሶሳ ዞን ና ከኦሮሚያ የተውጣጡ ተማሪዎች እንደሚገኙበትም ተናግረዋል የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች ፈተናቸውን ማጠናቀቃቸው ሳይንሳቸውን ጠቁመው በሁለተኛው ዙርም ከ4500 በላይ የተፈጥሮ ሳይንስ ተማሪዎች ፈተና መጀመራቸውን አስታውቀዋል ፈተናው በሰላም እንዲጠናቀቅም የጸጥታ አካላትና ሌሎች ባለድርሻ አካላት በቅንጅት እየሰሩ መሆናቸውን ጠቁመዋል የክልሉ ትምህርት ቢሮ ኃላፊ ዶክተር አወቃይ ሽሽም በበኩላቸው በክልሉ እየተሰጠ ያለው የ 12 ክፍል ሀገር አቀፍ ፈተና ከተለያዩ ባለድርሻ አካላት የተውጣጣ ኮማንድ ፖስት ተቋቁሞ በጥሩ ሁኔታ እየተሰጠ መሆኑን ገልጸው ተፈታኝ ተማሪዎችም ተረጋግተው ፈተናቸውን በመስራት ለመጥፋት ለተሻለ ውጤት እንዲበቁም አስገንዝበዋል የአሶሳ ዩኒቨርሲቲ የምርምርና የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አብዱል ሙክሲን ሀሰን ዩኒቨርሲቲው በክልሉ እየተሰጠ ያለውን የ 1ስራ ሁለት ፈተና ስኬታማ ለማድረግ ተማሪዎችን ከመቀበል ጀምሮ የተለያዩ ግብረ ኃይሎችን አቋቁሞ እየሰራ መሆኑን ገልጸው ተማሪዎችን ፈተናቸውን በአግባቡ እየወሰዱ መሆኑን ተናግረዋል በክልሉ የመህር እርሻ ከ29 ሚሊዮን 182 ሺህ ኩንታል በላይ ምርት እንደሚጠበቅ የቤኒሻንጉል ጉሙዝ ክልል የግብርና ቢሮ አስታውቋል ስንታየ ሀርማስ ተጨማሪውን ይዟል የክልሉ ግብርና ቢሮ ኃላፊ አቶ ባበክር ሃሊፋ ለኢትዮጵያ ፕሬስ ድርጅት እንደገለጹት በዘንድሮው የምህር እርሻ 937722 ሄክታር መሬት በሰብል ለመሸፈን ታቅዶ የተሰራ ሲሆን ከክልሉ የምህር እርሻም ከ29 ሚሊዮን 182 ኩንታል በላይ ምርት ይጠበቃል ብለዋል በሰብል ለመሸፈን ከታቀደው ሄክታር መሬት ውስጥ እስካሁን ከ800 ሄክታር በላይ መሬት ታርሷል ያሉት አቶ ባበክር ከ700 ሄክታር በላይ መሬት ደግሞ በሰብል መሸፈኑን አመላክተዋል እንደ አቶ ባበክር ገለጻ በክልሉ በሰብል ከተሸፈነው መሬት ውስጥ 5200 ሄክታር መሬቱ በበቆሎ ዘር ተሸፍኗል ብለዋል በካማሽ በአሶሳ እንዲሁም በመተከል ዞኖች ከፍተኛ የምህር እርሻ እንቅስቃሴ እየተከናወነባቸው የሚገኙ አካባቢዎች መሆናቸውንም ጠቁመዋል በክልሉ በሁሉም ዞኖች የበቆሎና የማሽላ ዘር መዘራቱን የቢሮ ኃላፊ አስታውቀው በቀጣይ ጊዜያትም ሌሎች የሰብል አይነቶች ላይ ያተኮረ የምዕር እርሻ ስራ እንደሚከናወን ገልጸዋል በቆሎ ማሽላ ስንዴ አኩሪያተር ና ጤፍ በክልሉ በብዛት ከሚዘሩት ዋና ዋና ምርቶች መካከል እንደሆኑም ተናግረዋል በክልሉ ያለው የምርጥ ዘርና የአፈር ማዳበሪያ እጥረት ለመቋቋም የተፈጥሮ ማዳበሪያን በስፋት የማስተዋወቅ ስራ ተከናውኗልም ብለዋል አርሶ ካገኘው ጥቂት ማዳበሪያ በተጨማሪ በጓሮ የሚዘጋጁ የተፈጥሮ ማዳበሪያዎችን በመጠቀም እርሻውን እየተንከባከበ ይገኛል እንደ ኃላፊው ገለጻ ለምህር ወቅት የአርሶ አደሩ የአፈር ማዳበሪያ ፍላጎት ከ ሺህ ኩንታል በላይ ቢሆንም ማቅረብ የተቻለው ግን 111 ኩንታል ነው አሁን ወቅቱ ለስንዴ ልማት የሚውል ተጨማሪ ማዳበሪያ ወደ ክልሉ እንዲገባ ጥረት እየተደረገ ይገኛል ሲሉም አመላክተዋል ህገወጥ የማዳበሪያ ዝውውርን ለመግታት ከህብረተሰቡና ከጸጥታ አካላት ጋር እየተሰራ መሆኑን ጠቁመው በሁለት ሳምንታት ውስጥም በህገ ወጥ መንገድ ሲዘዋወር የነበረ ከ1930 በላይ የአፈር ማዳበሪያ መያዙንም አስታውቀዋል ከግብርና ስራው ጋር በተያያዘ የዘመናዊ እርሻ መሳሪያዎችን በማስተዋወቅ ረገድ የክልሉ ግብርና ቢሮ ከባለሀብቶች ሀብቶች ጋር በመሆን የተለያዩ ስራዎችን እያከናወነ መሆኑንም የቢሮ ኃላፊ ገልጸዋል በክልሉ የሚገኙ የግብርና ባለ ሀብቶች ሰፋፊ እርሻዎች ላይ ትራክተር ና የተለያዩ የውሃ መሳቢያ ሞተሮችን እንዲሁም ኮምባይኖሮችን በመጠቀም የክልሉ የሜካናይዜሽን አጠቃቀም ልምድ እያሳደጉ መሆኑን ተናግረዋል በመተከል ዞን በተቀናጀ የህዝብ ተሳትፎ የጸጥታና የልማት ስራዎችን ለማከናወን እየተሰራ መሆኑ ተገልጿል ሙልቀም ባልቻ የአካባቢውን ሰላምና ደህንነት በማስጠበቅ በተቀናጀ የህዝብ ተሳትፎ የልማት ስራዎችን ለማከናወን በየደረጃው የሚገኙ አመራሮችና የጸጥታ አካላትን ያካተተ ግብር ኃይል በማቋቋም ወደ ስራ መገባቱን የቤኒሻንጉል ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ፀሐይ ጉዮ ተናግረዋል ግብር ኃይሉ በዞኑ በሁሉም ወረዳዎችና በግልገል በለስ ከተማ አስተዳደር በመሰማራት የጸጥታና የልማት ስራዎችን በማከናወን ህብረተሰቡ ተረጋግቶ መደበኛ ሥራው እንዲሰራ ለማስቻል ያለመ እንደሆነም ገልጸዋል በዞኑ ዋና አስተዳዳር የሚመራው ግብር ኃይል በየደረጃው የሚገኙ የጸጥታ አካላትን በማካተት ተግባራዊ ይደረጋልም ብለዋል በየደረጃው የሚገኙ የዞንና የወረዳ አመራሮች እንዲሁም የጸጥታ አካላት በተገኙበት ይህን የተቀናጀ ስራ ለማከናወን የሚያስችል አቅጣጫ ተቀምጧል ሲል መረጃውን ያደረሰን የመተከል ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው የተከበራሽ ተመልካቾቻችን ክልላዊ ዜናዎቻችን ተጠናቀቁ ከቀሪ ወቅታዊ መሰናዶዎቻችን ጋር አብራችሁ እንድትቆዩ እንጋብዛለን